سلام سلام ودنا يتكبرات شو بملا والمين تيارو يتدرى يبك سبوش عندما نال لاتشو هنيا للفتاري المسجد انجليزاري ياو عند تلك انجليزي لاتشو نتشالو أبات عن فتا ميادة الكشارة عايزين لاتشو متنان معتنو أباني قراتشن لاي بيتشي يما تغير من تعوات بيتك تاك بوزي سو ايطايق انيا لجيني شوي من هنا شي يادي تايق انيا ياو بس عرب تبال عالنش معتنو በጣም የሚወዳት ቴሌቪዥን ነች እና ልጅ አይደለችም ማለት ነው። ነገር ግን ዛሬ ወደ መጣነው ዋና ነገር ስንገባ ዛሬ በጣም ፈታ የሚያደርግ ጨዋታ ይዘንላችሁ መጥተናል። እና በጸሎት በጸሎት ሰላም ሰላም ባችሁ ሰላም እንዴት ናችሁ እንዴት ናችሁ የቴ ድራያ ቤተሰቦች ደህና ናችሁ ወይ የቴ ድራያ ቤተሰቦች እንዴት ናችሁ አይዮ እንግዲህ ዛሬ እኔና በጸሎት የምንጫወተው ጨዋታ ምን መሰላችሁ ሁለታችን እይ የራሳችን ሁለት ሁለት ባሎን አይዘናል ያጁን ሁለቱ አንቺ ሁለት እኔ ሁለት አለን አይደል አሁን ጫዋታ ምን ጫዋታው ጫዋታ ባሎን አዎ ባሎን ጫዋታ እህ ባሎን ያው ነፍቶ ማፈንዳት ነው ቀድሞ ያፈነዳ ሰው አሸናፊ ነው ተሸናፊ ሰው ደግሞ በዚህ ሙሉ ውሃ ይደፋል የተሸነፈ ሰው እሺ አሁን ጀምራለን ከዛ በፊት ግን ላይክ ሼር ሰብስክራይብ በማድረግ በተሰወኑ እና አሁን አንድ ወር ጾት እንዳለን ወለ ነፍቶ ማፈንዳት ነው ማፈንዳት ነው እሺ ምን ትያቸዋለሽ ለዩቲዩብ ሰብስክራይብ አድርጉ ባክ ሰብስክራይብ ሳርክ አድርጉ ሰብስክራይብ አለ ነገር ቴዲ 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 እሺ አንድ አንድ ሁለት ሶስት ለግራጅ ላይ ያልችልበትም አልችልበትም እና እንደዛ አይደለም በጸሎት ነህ እንጂ እንደዛ ነፍተሽ ነው የምታፈልጂው ነይ እኔ ላሸንፍሽ ነው ከምር አይፈነዳም በጣም አይለኛል በቃ ነፍተን ማፈንዳ ስላልቻለን እንግዲህ እንደዚህ እናጋጫለን እናጋጫለን ማለት ነው የሷ ከፈነዳ ተጀናፍልች እኔ ከፈነዳ ደግሞ እኔ ተጀናፍልኝ አይ በግራጅ ተናለ በግራጅን ኖ በግራጅ ሳይሆን እንደዚህ ነው እናጋጭ ነው እንደዛ አርገሽ ነው ጋራስ ያዝ እንደዛ አርገሽ ቆይ ቆይ እንሰራው እንሰራው ማን ያዝረዋል አሁን ያው አልፈነዳም ስላለን ወደታችን አጋጭ ዘንድ እና ፈነዳለን ማለት ነው
አሁን አጋይተን የኔ ከፈረዳ ነኝ ተሸናፊ ነኝ እሷ ከፈረዳ ደሞ እሷ ተሸናፊ ነች ምክንያቱም እንደዚህ ነፍተን ያው ማፈንደታችን በጣም አይደል ለዴ ለዴ ማለት ቆየን ሰው የኔ ከቢልና አልቻልንበትም ና እንዴት አድርገን አይፈነዳም ና እንደዚህ እናድርግ ቆይ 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 እንደዚህ ቆይ በጸሎት ያው እንግዲህ ነፍተን ማፈንዳት አልቻልንም እንግዲህ ምን እናደርጋለን በጸሎት ሁለቱ ተረግጠዋለች በእግሯ ሁለቱ አንድ ላይ እኩል በሁለት እግሯ ሁለቱ ተረግጠዋለች ቀድሞ የፈነዳ ተሸናፊ አንቺ ነሽ የምትረግጣቸው ሁለቱ አንድ ላይ ማለት ነው ቆይ እኔ ካሜራ ይዛለሁ በዛ እጄ አንቺ ሁለቱ ተረግጣቸዋለሽ ቆይ የኔ ያው እዩት ብቻ ነው የሷ ደሞ ያው ሰማያዊ ነው ሰማያዊ ነው ባል ብቻ ያው ሰማያዊ ብቻ ይሄ ነው ይሄ ስንት ይሄ ፒንክ ያው ፒንክ እያለች ነው የሚያደርገው እና አሁን ሁለቱ በሁለት ግራ ተረግጣዋለች ቀድሞ የፈነዳ ተሸናፊ ነው ያልፈነዳ ደሞ አሸናፊ ነው ስለዚህ ባልዱ ሙሉ ውሃ ይደፋበታል ይደፋል ይሄ ማውቀርብሽ በኋላ ማልቀስ የለም እሺ ይያያችሁ ምንም ማልቀስ የለም ይያለች ነው አለ ያፈነዳል ሁለቱ እንደዚህ ባንዴ ነው ትረጩ ቆይ አሁን ካሜራ ላይ ይዛለሁ ቆይ ረገጭ ስለሽ ብቻ ነው ትረጩ ሁለቱ ባንዴ ቆይ እሺ አሁን ተነስተሽ ነው ምትረግጩ ወይ አሁን ወይ እዛ አርገሽ ረገጣችሁ እዚ ወይ እንትን እንደዛ ብለሽ ይው እጅሽ እዛ ላይ ያጅ እንዳትወርቂ እጅሽ እዛ ላይ ለፈጣ ነ እጅሽ ሰው ከመምጣ ስክን ላምጣ በነገራችን ላይ በጣም አይለኛ ነው አይፈነዳም ምንም መፈንዳት አልቻለም ስለዚህ ምንም እስቲ ምን እንደምታመጣላቂ ምንድነው በዚህ በሽቃ እንዲያንቺ በዛማ ይቆይ ሁለቱ ባንድ አርጋችሁ እሺ ያው ረግጣም ማፈንዳት አልቻለች ወይ በጸሎት ያው እንግዲህ እንዳያችሁት ምንም ልፈነዳ አልቻለም ያ ራሱ ረግጣ መፈንዳት አልቻለም እንኳን ነፍተን ማፈንዳው ቀርቶ ረግጣ ነው ራሱ መፈንዳት አልቻለም ስለዚህ ያው ዛሬ ያው ቁጣት የለም ማለት ነው በጸሎት እና ስለተከታተላችሁን ከልብ እናመሰግናለን ያው
እስካሁን ስለጠይቁኝ ያነበረ ደሞ በጸሎት ምን ሄነች ልጅ ነች ወይ እና ምያላችሁ ልጠይቁኝ ያነበረ ያው በጸሎት በጣም የምወዳት የኔ ልጅ ነች ልጅ ሳትሆን የኔ ልጅ ነች ማለት ነው ስለዚህ ስለተከታተላችሁን ከልብ እናመሰግናለን በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ